አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ ያለው አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። እንደምታዩት ተራ የእናቶች ተራም ፉስታንም የምትፈልጉ መጀመሪያ ኮመንት ላይ ስልክ ቁጥር አስቀምጣለሁ። ሳውዲ አረቢያ ማንኛውም ቦታ አደርሳለሁ ማለት ነው። ለዩቲዩብ ለቻናል አዲስ የሆናችሁ ላይክ፣ ሸር፣ ሰብስክራይብ በማድረግ አበረታቱን። የመጀመሪያ ኮሜንት ላይ ስልክ ቁጥርን አስቀምጣለሁ ወይም ደግሞ 0501564544 በዋትስአፕም በኢሞም በቀጥታም በቴሌግራም በዚህ ቁጥር ታገኛላችሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምታዩት ጉድ ጓደኞች፣ የዛሬው ቪዲዮ ይህን ይመስል ነበር። ሽፎን፣ ፉስታን እንዲሁም ደግሞ የእናቶች ጠራ፣ ሌላም ነገር ለምትፈልጉ የሀበሻ ቀሚሶች የምትፈልጉ ማዘዝ ትችላላችሁ ማለት ነው። መጀመሪያው ኮሜንት ላይ ስልክ ቁጥር አስቀምጣለሁኝ። ለቻናል አዲስ የሆናችሁ ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰቡን በቀጣይ ቪዲዮ ውስጥ የምንገናኝ ሰላም።